ማደዳ ማደዳ አዲስ ነው ታማኝነቱን ብዙ ነው ተብሎ ተጽፏል ያልጠፋኑ ከእግዚአብሔር ምህረት የተነሳ ነው አሜን እስቲ ጸልያለን አንድ ሁለት ደቂቃ የእግዚአብሔር አምላክ ስም የተባረከ ይሁን አሜን ኢየሱስ ክርስቶስ የጌቶች ጌታ ነው አሜን ኢየሱስ ክርስቶስ የጌቶች ጌታ ነው አሜን መጽሐፍ ቅዱስ ሲናገር በነጩ ፈረስ ላይ የተቀመጠው ካፉ በሁለት በኩል የተሳለ ስለታም ሰይፍ የሚያወጣ አይኖቹ እንደሚነድሳት ይሆኑ እግሮቹ እንደ ነጠረ የጋለናስ የሆኑ የናዝሬቱ ኢየሱስ ክርስቶስ የጌቶች ጌታ አሜን ይሄንን ስም የሚቋቋም ኃይል የለም ክብር ለእግዚአብሔር ይሁን አሜን ይሄን ኢየሱስን የሚቋቋም ኃይል የለም አሜን ሁላችንም እስቲ አንድ ሁለት ደቂቃ ተነስተን ቆመን እንጸልያለን አምላካችን እግዚአብሔር ክብር እየሰጠን ለክርስቶስ ኢየሱስ እንጸልያለን በነጩ ፈረስ ላይ የተቀመጠው የነገስታት ንጉስ የጌቶች ጌታ ተብሎ በጭኑና በልብሱ ላይ የተጻፈ ይላል የእግዚአብሔር ቃል ሲናገር ሌላውም ስፍራ ላይ የእግዚአብሔር ቃል ተብሎ ተጽፏል ክብር ለእግዚአብሔር ይሁን በነጩ ፈረስ ላይ የተቀመጠው የናዝሬቱ ኢየሱስ ሕያው ነው ሃሌሉያ ደግሞ የእግዚአብሔር ቃል ሲናገር ከአፉ በሚወጣው ስለታም ሰይፍ ሐሰተኛው ነቢይ እንደሚገድል የእግዚአብሔር ቃል ይናገራል አውሬውን እንደሚወጋ የእግዚአብሔር ቃል ይናገራል የእግዚአብሔር ስም ብሩክ ይሁን ሃሌሉያ ያስጨናቂዎችን ቀንድ የእስራኤል ቅዱስ የዘላለም አምላክ የሰራዊት ጌታ እግዚአብሔር ይሰብራል ሃሌሉያ ሁላችንም እስቲ እንጸልያለን ክብር ለእግዚአብሔር ይሁን ያስጨናቂዎችን ዘንግ የናዝሬቱ ኢየሱስ ይሰብራል አስጨናቂዎችን ይቀጠቅጣል የናዝሬቱ ኢየሱስ የትንሣኤ ጌታ ነው ሃሌሉያ ሞትን ድል አድርጎ የተነሳው የናዝሬቱ ኢየሱስ ብቻ ነው ክብር ለእግዚአብሔር ይገባዋል ሃሌሉያ እስቲ በመንፈስ ሆነን ሁላችንም እንጸልያለን አንድ ሁለት ደቂቃ መጨረሻ ላይ እንጸልያለን በእርግጥ ከእግዚአብሔር ቃል በኋላ ግን አሁን እንጸልይ እስቲ ሁላችንም እንጸልያለን አምላካችን እግዚአብሔር ስሙ የተባረከ ይሁን ያስጨናቂዎችን ዘንግ የሰበረ የናዝሬቱ ኢየሱስ የትንሣኤ ጌታ በክርስቶስ ኢየሱስ ስም እንጸልያለን አምላካችን ሆይ የናዝሬቱ ኢየሱስ በስምህ ሥልጣንና ኃይል እንጸልያለን ጌታ ሆይ ባለህና በተሰጠህ
ስልጣንና ክብር የእስራኤል አምላክ በዚህ ጉባኤ መካከል ተመላለሰ። የናዝሬቱ ኢየሱስ ማንንም የማይመስል ጌታ ነው። አምላካችን እግዚአብሔርን ከፍ ከፍ እያደረግን እንጸልያለን። ክብር ለኢየሱስ እየሰጠን እንጸልያለን። የነገስታቶች ንጉስ የጌቶች ጌታ የናዝሬቱ ኢየሱስ በዙፋን ላይ አለ። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይገባዋል። እንጸልያለን። ያስጨናቂዎችን ዘንግ የሰበረ ሃሌሉያ። ዛሬ የምንጨነቅ ሰዎች ምንኖር ይሆን? ጭንቀት ያለብን፣ ፍርሃት ያለብን፣ የሚያስጨንቀን ነገር ያለብን ሰዎች ምንኖር ይሆን? የናዝሬቱ ኢየሱስ ያስጨናቂዎችን ዘንግ ይሰብራል። አሜን። እንዲሰበርለት የሚፈልግ ሰው ካለ ኢየሱስ ክርስቶስ ያስጨናቂዎችን ዘንግ ይሰብራል። ክብር ለእርሱ ይሁን። ሃሌሉያ። ክብር ለእርሱ ይሁን። ሃሌሉያ። እስቲ እንጸልያለን። ጆቻችን ከፍ አድርገን እንጸልያለን። ኢየሱስ ክርስቶስ ያስጨናቂዎችን ዘንግ ይሰብራል። ሃሌሉያ ሃሌሉያ። በክርስቶስ ኢየሱስ ስምና ስልጣን ያስጨናቂ ዘንግ የተሰበረ ይሁን። ይሄንን ስምና ክብር የስም ኃይል ልትቋቋም አትችልም። አንተ የምትገዳደር የዚህ ዓለም ገዢ የጨለማ መንፈስ የአጋንንት ምክር በቀንና በሌሊት የምትዋጋ በሌሊት ፍላጻን የምትወረውር የጥሸትና የህልም መንፈስ በአውሬ የምትመሰል መንፈስ እንጸልያለን። ዝም ብዬ አይደለም የምናገረው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር አባቱ በኢየሱስ ክርስቶስ ስምና ስልጣን አንተ የአውሬ መንፈስ ከሰው አይምሮ ላይ ልቀቅ፣ አይምሮ ልቀቅ። አንተ አውሬ ሺህ በናዝሬቱ በጌታ በኢየሱስ ስም ስልጣን በሌሊት የምትንቀሳቀስ በማስጨነቅና በፍራ በጥሸትና በህልም የምትሰራ አውሬ ሂድ፣ አይምሮ ልቀቅ፣ ልቀቅ አይምሮ። እግዚአብሔር ይገስጽ። በኢየሱስ ስም ስልጣንና ኃይል ይህን ስምና ክብር ልትቋቋም አትችልም። በኢየሱስ ስም አዛን አይምሮ ልቀቅ፣ አይምሮችን ልቀቅ፣ አይምሮ ልቀቅ፣ አይምሮ ልቀቅ፣ አይምሮ ልቀቅ፣ አይምሮ ልቀቅ፣ አይምሮ ልቀቅ። እንጸልያለን፣ እንጸልያለን። በጥሸት የሚሰራ አውሬ በሌሊት የሚገለጥ የጥሸትና የህልም መንፈስ እግዚአብሔር አባት ይገስጽ። በትንሣኤ ኃይልና መንፈስ በትንሣኤው ኃይል በኢየሱስ ስም ስልጣን አይምሮን ልቀቅ፣ ተገለጥ። እግዚአብሔር ይገስጽ። በኢየሱስ ስም ስልጣን መብቻ የተሰበረ ይሁን። በኢየሱስ ስም ስልጣንና ኃይል መቀጥቀጫ የተሰበረ ይሁን። በትንሣኤው ኃይል አዛለሁ። አይምሮችን ልቀቅ፣ ከአይምሮ ላይ ተነስ። አይምሮን ልቀቅ፣ ከአይምሮ ላይ ተነስ። በሌሊት የምትሰሩ ኃይላት እግዚአብሔር ይገስጽ። እንጸልያለን። አጨረስኩም። እንጸልያለን። እግዚአብሔር ይገስጽ። እግዚአብሔር ይገስጽ። እግዚአብሔር ይገስጽ። እግዚአብሔር ይገስጽ። የዚህ ዓለም ገዢ የጨለማ መንፈስ እግዚአብሔር ይገስጽ። አይምሮን ልቀቅ፣ ከአይምሮ ላይ ተነስ። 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 ከአይምሮ ላይ ተነስ። ከአይምሮ ላይ ተነስ። ከአይምሮ ላይ ተነስ። አይምሮን ልቀቅ፣ አይምሮን ልቀቅ። ምሽግ ይፍረስ በኢየሱስ ስም ስልጣን አዛለሁ። ይህን ስም መገዳደል አትችልም። ምሽግ ይፍረስ፣ ይፍረስ፣ ፍረስ። በናዝሬቱ በጌታ በኢየሱስ ስም ስልጣን ያዝከውን ስፍራ ልቀቅና ሂድ፣ ሂድ። በናዝሬቱ በጌታ በኢየሱስ ስም ስልጣን ምሽግ የፈራረሰ ይሁን። እግዚአብሔር አባት ይገስጽ። በትንሣኤው ኃይልና መንፈስ ኤልስም ልትቆጣጠር አትችልም። በትንሣኤው ኃይል አዛለሁ። በኢየሱስ ስም ስልጣን ውደቅ። እግዚአብሔር ይገስጽ። ልቀቅና አይምሮችን ሂድ፣ ልቀቅ። ሌሊቶችን ልቀቅ፣ ቅናቶችን በኢየሱስ ስም አዛለሁ። የናዝሬቱ ኢየሱስ የጌቶች ጌታ በተሰጠ ክብርና የስም ስልጣንና ኃይል የናዝሬቱ ኢየሱስ በዚህ ጉባኤ መካከል እለፍ። ክብር ለእግዚአብሔር። መጨረሻ ላይ እንጸልያለን፣ መጨረሻ ላይ እንጸልያለን። የእግዚአብሔርን ቃል አይተን ሃሌሉያ። እግዚአብሔር ያስጨናቂዎችን ዘንግ ይሰብራል፣ ያስጨናቂዎችን ዘንግ ይሰብራል። እንቀመጣለን። ጌታ ስሙ የተባረከ ይሁን። መጨረሻ ላይ እንጸልያለን። የእግዚአብሔር ቃል እንደሚናገር በመንፈስ እንጂ በኃይልና በብርታት አይደለም ይላል። ሃሌሉያ። አንድ እውነት አለ፣ ስሙኝ። አንድ እውነት አለ። በነፃነት ልንኖር ክርስቶስ ነፃ አወጣን ይላል።
በነፃነት መኖር ይያለ ለምን ነው ጭንቀት መኖር? አንዳንዴ ራሳችን ፕሪቴንድ እናደርጋለን አሰች ሁሉ ነገር ሰላም እንደሆነ ራሳችንን አናጣለን። የናፍሬቱ የጌታ የኢየሱስ ክርስቶስ መንፈስ ነፃ አውጪ መንፈስ ነው። ነፃ የሚያወጣ መንፈስ ነው። አርነት የሚያወጣ መንፈስ ነው። ከጠላት ጋር ተስማምተን ጠላት እየረገጠን መኖር አያስፈልግም። ኢየሱስ ክርስቶስ ነፃ አውጪ ነው። የናፍሬቱ ኢየሱስ ነፃ ያወጣል። ምንም አይነት ነገር በሉት የፈለገ አይነት ነገር ይሁን ኢየሱስ ክርስቶስ ነፃ ያወጣናል ዛሬ። ሃሌሉያ። ወደ እግዚአብሔር ቃል እንሄዳለን። ትንሽ አጠር ያለ መልእክት ነው። ፈጠን እያልኩ ለመናገር ሞክራለሁ። ማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 4 ያለውን አነባለሁ። እስከ 14 ያለውን እንደዚህ ይላል። ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህ ማለ፣ መንግስተ ሰማይ ለልጁ ሰርግ ያደረገ ንጉስን ትመስላለች። የታደሙትም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም። ደግሞም ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎችን የሰቡትንም ከብቶች ታርደዋል፣ ሁሉም ተዘጋጅተዋል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ችላ ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትን ባሮችም ይዘው አንገላቷቸው ገደሏቸው። ንጉሱም ተቆጣ፣ ጭፍሮችንም ልኮ እነዚያን ገዳዮችን አጠፋ፣ ከተማዎችንም አቃጠለ። በዛም ጊዜ ባሮቹን ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ዳር ወጥተው ያገኙትን ሁሉ ክፉዎችንም በጎችንም ሰበሰቡ፣ የሰርጉንም ቤት ተቀማጭ ሞላው ይላል የእግዚአብሔር ቃል ሲናገር። ርዕስ አድርጌ ለዚህ ስብከት የሰጠሁት የሰርግ ልብስ ሳትለብስ እንዴት ወደዚህ መጣ የሚል ነው። ግልጽ ነው አይደለም? የሰርግ ልብስ ሳትለብስ እንዴት ወደዚህ መጣ የሚል ርዕስ ነው የሰጠሁት። የእግዚአብሔር ቃል እንደሚናገር ጌታ ኢየሱስ ክርስቶስ ሲናገር ምን አለ? መንግስተ ሰማያት ለልጁ ሰርግን ያዘጋጀ ንጉስ ትመስላለች አለ። አይደለም? እናስብ እንግዲህ አንድ ንጉስ ልጁን ሲድር የሚያዘጋጀው ሰርግ ምን አይነት ሰርግ እንደሆነ ማሰብ እንችላለን በህሊናችን። ጌታ ኢየሱስ ክርስቶስ መንግስተ ሰማያትን በንጉስ ልጅ ሰርግ የመሰለበት ምክንያት አንደኛ የመንግስተ ሰማያትን ከፍ ያለና የላቀ ደረጃ ለማሳየት ነው። ሁለተኛ ደግሞ የመንግስተ ሰማያትን ክብር፣ ሶስተኛ ደግሞ የመንግስተ ሰማያትን ክብርና ስልጣን ለማሳየት ብሎ ነው በንጉስ ልጅ ሰርግ የመሰለው። እንግዲህ መንግስተ ሰማያት ለልጁ ሰርግን ያዘጋጀ ንጉስን ትመስላለች አለ። አንድ ነገር እናስብ። ንጉስ ልጁን ሲድር ወይንም ልጁን ለመዳር ሰርግ ሲያስብ አብሮ የሚያስበው አንድ ነገር አለ። አይደለም እንዴ? የሚያስበው ነገር አለ። እነማን ናቸው ወደ ልጄ ሰርግ የሚመጡት ብሎ ይሄንን ያስባል። እንኳን ተውት ንጉስን፣ እኛ እንኳን ስናገባ ወይንም እናንተ እዚህ ያገባን ሰዎች ካለን ሰርጉን ስናስብ በአንደኛ ደረጃ የምናስበው እነማንን ነው ወደ ሰርጌ የምጠራው የሚለውን ሀሳብ አይደለም? ቤተ ክርስቲያን ውስጥ እንኳን ያሉትን ሰዎች በሙሉ አንጠራም። ከቤተ ክርስቲያን ሰዎች እንኳን አንዳንዶቹን መርጠን ነው የምንጠራው፣ ከምናቃቸውም ሰዎች አንዳንዱን፣ ከዘመዶቻችንም ምናልባት ሀብታሙን ገንዘብ ያለውን የሚጠጋንን ዘመድ ነው የምንጠራው እንጂ ድሆቹን ዘመዶቻችንን እንኳን ላንጠራ እንችላለን። እግዚአብሔር ያውቃል አይደለም? ስለዚህ ንጉስ ሰርግ ሲያስብ አብሮ የሚያስበው ነገር ማንን ነው ወደ ልጄ ሰርግ የምጠራው ብሎ ይህንን አብሮ ያስባል ማለት ነው። ምክንያቱም ንጉስ ንጉስ ነውና ምንም እንኳን ተመልከቱ አገሩን ሁሉ ቢያስተዳድርም የሚያስተዳድረውን አገር ህዝብ ሁሉም ቢመራም ግን ሁሉንም ህዝብ አይጠራም። እነማንን ነው የሚጠራው ብንል አስተውሉ፣ የተገባቸውን ሰዎች ብቻ ነው የሚጠራው። ወደ ንጉስ ልጅ ሰርግ ለመጠራት የተገቡ ሰዎች አሉ አይደለም? መጽሐፍ ቅዱስ ነው የሚለው። ወደ እነማን ነው ይሄ ሰው የላከው እናየዋለን ወደፊት። ለተገባቸው ሰዎች ብቻ ነው የሰርግ ካርድ ጥሪ የሚልከው፣ እኛ እንደምናደርገው ማለት ነው። እኛም እኮ ይገባቸዋል ብለን ለምናስበው ሰዎች ነው የሰርግ ካርድ የምንልከው። ከዚህ በላይ እንግዲህ አስቡ፣ ንጉስ ልጁ ሊድር ይዘጋጃል፣ የሰርግ ካርድ ይዘጋጃል፣ ከዛ ደግሞ ሰዎችን ይመርጣል። ያንን የሰርግ ካርድ እነኛ ተገባቸው ለተባሉ ሰዎች ይልካል። ምን አይነት እድል ነው ከሚመራው ህዝብ መካከል እነኛ ሰዎች ለልጃ ለንጉስ ልጅ ሰርግ የተመረጡት ምን አይነት እድለኛ ሰዎች ናቸው? አስቡት፣ ምን አይነት እድለኞች ናቸው። ንጉስ ኑ የልጄን ሰርግ ብሉ ብሎ
ካርድ ሲልከላቸው በጣም የሚያስደስት ነገር ነው። በጣም የተመረጠ ነገር ነው። አንድ ቀን ንግስት ኤልሳቤት ካርድ ትልከላቸው ወደ ቤተ መንግስት ኑ የሚል ከሰዎች መካከል ከኛ መካከል አንድ ለሁለት ሰው ብትልክ እንዲሁ እንደው ኑ ብትል አስቡት፣ ቀላል አይደለም። ንግስት ናት። በጣም የሚያስደስት ነገር ነው እነኚህ ሰዎች ይሄ ጥሪ ሲደርሳቸው። ግን አንድ ነገር አብረን ማሰብ ይኖርብናል። ይሄው ምንድነው? እነኚህ ሰዎች ይሄ የንጉስ ልጅ ሰር ጥሪ ካር ከደረሳቸው በኋላ ምንም የሚያስደስት ቢሆንም ግን ወደ ንጉሱ ልጅ ሰር አልመጣም ማለት አይቻልም። አልመጣም ማለት አይችሉም፣ የሚያስፈራ ነገር ስለሆነ። ምክንያቱም ለምን ብትሉ የጠራው ማን ነው? ንጉስ ነው። በምድር ላይ ደግሞ ከንጉስ የበለጠ ክብር ያለው ነገር የለም። አይደለም የንጉስን ልጅ ሰርግ ደግሞ አናንቀው እንቢ ብለው ከጠሩ ውጤት አለው፣ ኮንሲኩዌንስ አለው፣ የሚያስከትለው ነገር አለ፣ ቅጣት አለ። የንጉስን ልጅ ሰርግ እንቢ ቢሉ ትንቢተ ዳንኤል ላይ ያለውን ቃል እኔ ፈጠን እያልኩ እናያለን። ትንቢተ ዳንኤል ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ንጉስ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቅ ምስል አሰራ፣ በባቢሎን አውራጃ በዱራ ሜዳ አቆመው። ንጉሱም ናቡከደነጾር መኳንንትንና ሹማምንቶችን፣ አዛዦችን፣ አዛውንቶችን፣ በንጀረዶችን፣ አማካሪዎችን፣ መጋቢዎችን፣ አውራጃ ገዢዎችን ሁሉ ይሰበሰቡ ዘንድ ንጉሱም ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚያም ጊዜ መኳንንቱና ሹማምንቶቹ፣ አዛዦቹ፣ አዛውንቶቹ፣ በንጀረዶቹ፣ አማካሪዎቹ፣ መጋቢዎቹ፣ አውራጃ ገዢዎች ሁሉ ንጉስ ናቡከደነጾር ላቆመው ምስል ምረቃ ተሰበሰቡ። ናቡከደነጾር ባቆመው ምስል ፊት ቆሙ። አዋጅ ነጋሪውም እየጮኸ እንደዚህ አለ፣ ወገኖችና አህዛብ በልዩ ልዩ ቋንቋም የምትናገሩ ሆይ የመለከትና የእምቢልታ የመሰንቆና የክራር የበገናን የዋሽንትን የዘፈንን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉስ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል። ስለዚህ በዚያን ጊዜ አህዛብ ሁሉ የመለከቱን የእምቢልታውን የመሰንቆውን የክራሩን የበገናውን የዘፈኑን ሁሉ ድምፅ በሰሙ ጊዜ ወገኖችና አህዛብ በልዩ ልዩ ቋንቋም የተናገሩ ሁሉ ተደፉ፣ ንጉሱም ናቡከደነጾር ላቆመው ምስል ሰገዱ ብሎ የእግዚአብሔር ቃል ይናገራል። ንጉስ ናቡከደነጾር አንድ ቀን ትልቅ ጣዖት አሰራ። ትልቅ ጣዖት ምስል አሰራና ቅድም እንዳልኩት ጥሪ አደረገ። ንጉስ ናቡከደነጾር ባቢሎንን በሙሉ ይገዛል። በዛን ጊዜ ባቢሎን ስንል በጣም ትልቅ ግዛት ነው፣ ጉልበት ያለው አገር ነው። ብዙ አገሮችን እየተዋጋ እየማረከ ከብዙ አገር ምርኮኞችን ሰብስቧል። ለምሳሌ ከኢየሩሳሌም የማረካቸው ሰዎች አሉ፣ ከአሶር የማረካቸው አሉ፣ ከሌላም ግዛቶች የማረካቸው ሰዎች አሉ። ለዚህ ነው በተለያየ ቋንቋ ምናምን ብሎ የሚናገረው። እዚህ ጋር የተለያዩ ህዝቦች ናቸው እዛ ያሉት። ስለዚህ በመጀመሪያ ደረጃ ያደረገው ምንድን ነው? ለተገባቸው ሰዎች ደብዳቤ ላከ። አይደለም ምንም እንኳን ባቢሎንን ቢገዛም ለአዛዦች፣ ለመኳንንቶች፣ ለአውራጃ ገዢዎች መርጦ ይህንን ጥሪ አደረገ። ሌላው ቀርቶ ለምንድን ነው ያልኩት? ለጣዖት እንኳን እንዲሰግዱ ማለት ነው። ለተገባቸው ሰዎች ነው ጥሪ ያደረገው። ንጉሥ ስለሆነ ማንንም አልጠራም ወደዛ በዓል። ነገር ግን ለተቀረው ህዝብ፣ ለተቀረው ወገን ምንድን ነው ያለው ይመስለኛል፣ በራሴ ሳስብ ይሄ ዱራ በተባለ አውራጃ ላይ ነው ይሄንን ጣዖት ያቆመው። ግን የተለያየ ክፍለ ሀገር ያሉ ሰዎች እዚህ ዱራ ከተማ ላይ የቆመውን ጣዖት ማየት አይችሉም። ስለማይችሉ በዓል ይደረጋል በየአውራጃው በየክፍለ ሀገሩ። ስለዚህ ልክ በዚህ ሰዓት በየቦታው ዘፋኞች አሉ፣ ክራር የሚመቱ አሉ፣ ሙዚቃ የሚጫወቱ አሉ። ስለዚህ በዛ ሰዓት ያ ሁኔታ ያ የሙዚቃ መሳሪያ በሚጫወቱበት ጊዜ ጭፈራ በሚሆንበት ጊዜ በዛ ሰዓት ላይ በመንፈስ በሀሳብ ምን ታደርጋላችሁ? ለዚህ ጣዖት ትሰግዳላችሁ ብሎ አዘዘ። አዋጅ ነጋሪው ከበሮ እየመታ ማለት ነው። እነሆ የመለከት የክራር ድምፅ የእምቢልታ ድምፅ ተጨምሮ ታውቃላችሁ። ይሄንን ድምፅ በሰሙ ጊዜ በሌላ ክፍለ ሀገር ያሉ ሰዎች ናቡከደነጾር ላቆመው ምስል ሰገዱ ይላል። ቅድም እንዳልኩት እዚህ ያለን እኛ የት ነው? ሌስተር አይደለም? ለንደን ያለ ሰው እዚህ ቢሆን ጣዖቱ የቆመው እንዴት ማየት ይችላል? ማየት አይችሉም። ግን የንጉሥ ትእዛዝ ወጥቷልና ንጉሥ ይሄንን አዟልና የሙዚቃ ድምፅ በሰማችሁ ጊዜ ከቀኑ 12 ሰዓት ቢሆን እዛ ሰዓት ላይ ንጉሥ ላቆመው ምስል ወድቃችሁ እንድትሰግዱ። የማይሰግድ ቢኖር እሳቱ ይመስለኛል አንድ ቦታ ብቻ አይደለም የሚነዳው፣ በየከተማው ይነዳል አይደለም?
እንዳልኩት እዚ ከተማ ቢሆን ጣውቱ ያለው ከለንደን ያለ ህዝብ መጥቶ ዚያር ለምሳት ውስጥ የሚጣለው ስለዚህ በዛ ሰዓት ላይ እንድሰብ ከንጉስ አፍ ቃል ስለወጣ የንጉስ ቃል ደግሞ መከበር ስላለበት እነኚህ ሰዎች ቢያምኑበትም ባያምኑበትም ናቡከደነጾር ላቆመው ምስል ወድቀው ሰገዱ ይላል የንጉስ ቃል ወጥቷልና ንጉስ አዟልና ይመኑበትም አይመኑበትም ግን ንጉስ አዟል ነገር ግን የንጉሱን ቃል ያላተገሩና የጣሱ ሶስት ሰዎች ተገኙ ከዕብራውያን ከኢየሩሳሌም ምርኮኞች የነበሩ ሲግራት ሚሳቅና አብድናጎ እነሱ ተገኙ ወሬኞች እና ለናው ከደነሶ እንደዚህ አሉት ስማ አሉ ታቆምኩት መስል የማይሰግድ ሰው ቢኖር ወደ እቶን እሳት ይጣላል ብለህ አልነበረም ወይ እነሆ በባቢሎን አውራጃ ላይ የሾምካቸው ሲግራት ሚሳቅና አብድናጎ አሉ እነሱ አንተ ላቆምከው መስል አይሰግዱም አሉት ይሄን ጊዜ አስጠራቸው ሲጠይቃቸው ምንድነው ያለው ይሄ የምሰማው ነገር ውነት ነው እንዴ አለ ይሄ ውነት ነው የምሰማው ነገር ተበሳጨ መጀመሪያ ሲሰማ አለመስገዳቸውን ሲያይ ያበሳጨው ነገር አንደኛ ምንድነው እነኚህ ሰዎች ምርኮኞች ናቸው ባቢሎን ሀገር እየኖሩ እሱ ንጉሳቸው ሆኖ የንጉሱ ቃል አለመስማታቸው ነው ያበሳጨው ሁለተኛ ደግሞ ለጣውቱ አለመስገዳቸው ምክንያቱም ያቃል እነሱ የሚያመልኩት አምላክ እግዚአብሔር እንደሆነ አያችሁ አንዳንድ ጊዜ ጠላት ፎርስ ያደርጋል እሱን እንድናመልክና ለሱ እንድንሰብ በግድ ውነት ነው ወይ አለ ይሄ እኮ ቃል ከንጉስ አፍ የወጣ ነው ቅጣት አለው ለዚህ የማይሰግድ ይታያችኋል እሳቱ ወደ እሳት ይጣላል ብዬ ተናግሬ ነበር ውነት ነው ወይ የሰማሁት ቃል አለ ሲድራቅ ሚሳቅና አብደናጎ መጡ እንደዚህ ያሉ ንጉስ ሆይ ሺህ ዓመት ንገስ ያልከውን ሰምተናል አሉ ሺህ ዓመት ንገስ እኛ አሉ አምላካችን እግዚአብሔር ከዚህ ከሚነደው እሳት ሊያድነን ይችላል ደግሞ ያድነናል አሉ የእምነት ሰው ምንድን ነው የሚለው ይችላል አይደለም የሚለው ያደርጋል ነው የሚለው ይችላል የሚሉት የእግዚአብሔርን ሁሉን ቻይነት ነው የተናገሩት እግዚአብሔር በዘላለም ችሎታ የማይችለው ነገር የለም አይደለም ግን ያደርጋል ማለት ግን እምነት ነው ሊያድነን ይችላል ደግሞስ ያድነናል ግን ደግሞ ባያድነንስ እሱ እግዚአብሔር ነው አንተ ላቆምከው ምስል እንደማልሰግድ ይሄንን እወቅ አሉት አያችሁ የሰራዊት ጌታ እግዚአብሔርን አዩ ተወራረዱበት ናቡከደነጾር የባቢሎን ንጉስ ነው የሰራዊት ጌታ እግዚአብሔር ግን የሰማይና የምድር ፈጣሪ ጌታ ንጉስ ነው ስለዚህ ያው የእግዚአብሔር ቃል ሲናገር ምን ይላል ስጋን የሚገሉትን ግን ነፍስን መግደል የማይችሉትን አትፍራ ይላል ነገር ግን ምን ይላል ስጋንም ነፍስንም ገድሎ ወደ ሲኦል የሚጥለውን እሱን ፍራ የሚለው ቃል አንድ ወደ አይምሯቸው መጣ ሁለተኛ ለጌታ ለአምላክ ስገድ እሱን ብቻ አምልክ የሚል ቃል መጣ ሶስተኛ ደግሞ የተጠረጠው ምስል ለአንተ አታድርግ ያ ቃል ወደ ልባቸው የመጣ ይመስለኛል ስለዚህ በዚህ ቃል ተወራረዱ ለናቡከደነጾር ምስል ባይሰግዱ የሚጣሉት ወዴት ነው ወደ እሳት አይደለም ለናቡከደነጾር ምስል ቢሰግዱት ወዴት ነው የሚጣሉት ወደ ሲኦል የሲኦል እሳት ይከፋል እግዚአብሔር ወዴት ነው የሚጥለው ለጣዖት የሚሰግድ ወደ ሲኦል ነው የሚጣለው ስለዚህ አዩ መዘኑና ምን አደረጉ አንሰግድም አሉ ናቡከደነጾር ተበሳጨና እጅግራቸውን አሳስሮ ወዴት ወረወራቸው ይላል ወደሚነደው እሳት ተወረወሩ የሰራዊት ጌታ እግዚአብሔር የተወራረዱበት የነገስታት ንጉስ ተገልጦ አዳናቸው የምናገረው አንድ ነገር ነው አንድ ነገር ግን አስቡ ለምንድን ነው እነኚህ ሶስት ሰዎች ወደ እሳት የተጣሉት ብለን ስናስብ የንጉስን ቃል አለማክበራቸው ነበር አይደለም ወይ ለመናገር የፈለኩት ይሄንን ነው እነኚህ ሰዎች እኮ እግዚአብሔርን የማያመልኩ ቢሆኑ ኖሮ እግዚአብሔርን ባይወራረዱበት ኖሮ ጨሰዋል ተቃጥለዋል ለምን የንጉስን ቃል አላከበሩምና ስለዚህ አለመታዘዝ የንጉስን ቃል አለማክበር የሚያስከትለው ክፉ ውጤት አለ ልንፈልጌ ነው ወደ ተነሳንበት ሐሳብ ወደ ማቴዎስ ምዕራፍ 22 ቁጥር 1 እና 14 ያለውን እንምጣ ስለዚህ መንግስተ ሰማይ ልጁን ሊድር የተዘጋጀ ንጉስ ትመስላለች አለና ንጉሱ ሰርግ ካርድ አተመና ባሮቹን ልኮ ለነኛ ለተገባቸው ሰዎች ደብዳቤ ላከ የእግዚአብሔር ቃል ሲናገር እነሱ ግን ምን አሉ አንመጣም አሉ አይደለም አንመጣም አሉ አይመቸንም አሉ የእግዚአብሔር ቃል ሲናገር ምን ይላል ሊመጡ አልወደዱም ይላል ንጉስ እየጠራ ንጉስ ግብዣ አድርጎ ልጁን እየዳረ ና ወደ ልጄ ሰርግ ብሎ ንጉስ መልክተኞችን ልኮ እነሱ ግን ሊመጡ አልወደዱም ይላል
ንጉሱ በጣም ቸር በጣም ደግ የሆነ ንጉስ ነው የሚራራ ንጉስ ነው ሁለተኛ ጊዜ ባሮቹን ላከ ይላል አይደለም ባሮቹን ላከ ባካቸው አለ እነሆ ድግስ ተዘጋጅቷል በሬው ታርዷል ሰንጋ ታርዷል ሙክት ታርዷል የወይን ጠጅ ተጠምቋል ኑና ብሉ አብረን ደስ ይበለን ከልጄ ሰርግ ጋር ሐሴት እናድርግ ብሎ ሁለተኛ ጊዜ መልክተኞችን ላከ ዛሬ እኮ ያው ወደ ሰዎች የንጉስ መልክተኞች ይላካሉ ኢየሱስ ክርስቶስን እመን ጌታ ኢየሱስ ክርስቶስን እመን ጌታ ኢየሱስ ክርስቶስን ተቀበል እንቢ ይላሉ ጠሪው ንጉስ እንደሆነ አያውቁም እዚህ ውስጥ ማናምን ሰዎች እንኖር ይሆን ገና ያልወሰንን ሰዎች ወይ 50-50 ምን ነው ሰዎች እንኖር ይሆን ዛሬ ንጉሱ ይጣራል የናዝሬቱ ኢየሱስ ዛሬም እየተጣራ ሌላ መጣሪያ መንገድ የለው መልአኩን ከሰማይ አይልቅም ሁለተኛ ጊዜ ላከ የእግዚአብሔር ቃል እንደሚናገር የእግዚአብሔር ቃል ሲናገር ምን ይላል እነሱ ግን ችላ ብለው አመንትተው የንጉሱን ቃል ንቀው አንደኛው ወዴት ሄደ ወደ እርሻው ሄደ ሌላኛው ወደ ንግዱ ሄደ ሶስተኞች ደግሞ ሰነፎች አሉ ሰነፍ የሚባሉ በቤት የሚቀመጡ ማለት ነው እነሱ ደግሞ የንጉሱን መልክተኞች ያዙ ደበደቡ ገደሏቸው ብሎ የእግዚአብሔር ቃል ይናገራል ናቋቸው የንጉሱን መልክተኞች እንደኔ አይነት ሰው እንደናንተ አይሰው ሄዶ ለበቃ ጌታ ለማያውቅ ሰው ስንነግር መጀመሪያ እኛን አይተው እኮ ነው የሚልኩን አንተም ብሎ መልክተኛ ሉቃስ ምዕራፍ 13:34-35 ላይ የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ወደ ኢየሩሳሌም ሊሄድ ሲል ከፈሪሳውያን አንዳንዶች መጥተው እንደዚህ ያሉት ይላል ሄሮድስ ሊገድል ይፈልጋልና ወደ ኢየሩሳሌም አትሂድ አሉት ኢየሱስ ሲናገር ምን አለ ለዛች ለጠበሮ ሄዳችሁ እንደዚህ በሏት አለ በሽተኞችን እፈውሳለሁ አጋንንቶችን አወጣለሁ በሶስት ቀን ይሄንን እፈጽማለሁ አለና ወዲያውኑ የኢየሩሳሌም ነገር ፊቱ ላይ መጣ ኢየሩሳሌም በመንፈስ አያት የናዝሬቱ ኢየሱስ እንደዚህ አለ ኢየሩሳሌም ኢየሩሳሌም አለ ኢየሩሳሌም ኢየሩሳሌም ያልታደሽ ኢየሩሳሌም መልእክተኞችን የምታሳድጂ ኢየሩሳሌም ነቢያትን የምታሳድጂ ኢየሩሳሌም አለ ተመልከቱ ኢየሱስ ክርስቶስ የሚናገረው ገና በስጋ ሳይገለጥ በዘላለም ክብሩ እያለ ወደ ኢየሩሳሌም ለማዳን እግዚአብሔር ብዙ ጊዜ መልእክተኞችን ልቆ ሪጀክት ማድረጓን በመንፈስ እያየ ነበረ የሚናገረው ጌታ ኢየሱስ ክርስቶስ ዶሮ ጫጭቶቿን በክንፎ እንደምትሰበስብ ብዙ ጊዜ ልሰበስብሽ ፈልጌ መልእክተኞችንና ነቢያቶችን ልኬ ነበረ ኢየሩሳሌም አለ ስለ ኢየሩሳሌም ሲናገር ስለዚህ የንጉስን ቃል አልሰማሽም የንጉስን ቃል አላተበሽም መልእክተኞችን ገደልሽ ነቢያቶችን አጠፋሽ ስለዚህ አለ የተናቅሽ ኢየሩሳሌም ትሆኛለሽ አለ ቅጥር የሌለሽ ኢየሩሳሌም ትሆኛለሽ አለ ማንም የሚዘልብሽ የሚገባ የቀበሮ መዝለያ ትሆኛለሽ ኢየሩሳሌም አታደርሽም ለምን የንጉስን ቃል አላተበሽምና ንጉስ ነበር ብዙ ጊዜ መልእክተኞችን የላከልሽ ወደ እኔ ተመለሽ እያለ ኢየሩሳሌም ወደ ማቴዎስ 22 እንመለስ ወደ ተነሳንበት ሐሳብ ንጉሱ ሁለተኛ ጊዜ መልእክተኞችን ከላከ በኋላ እነኛ ሰዎች ሪጀክት ሲያደርጉ የዛን የንጉሱን ልጅ ጥሪ ንጉሱ ተቆጣ ይላል ሶስተኛ ጊዜ ተቆጣ ይኸው አንድ ጊዜ ንጉሱ መልእክተኛን ይልካል ሁለተኛ ጊዜ መልእክተኛን ይልካል አንድ ጊዜ ሁለት ጊዜ መልእክተኞችን እምቢ ሲል ሶስተኛ ላይ ንጉሱ ይቆጣል ሶስተኛ ላይ መልእክተኞችን ሳይሆን የሚልከው ባሪያዎችን ሳይሆን የሚልከው ጭፍራዎችን ነው የሚልከው ወታደሮችን ነው የሚልከው አያችሁ ሶስተኛ ጊዜ ተቆጣና ምን አደረገ ጭፍሮቹን ላከ ይላል ወደ እነኛ ሰዎች እምቢ ወዳሉት ሰዎች የንጉስን ቃል ወዳላከበሩት ሰዎች ጭፍሮችን ላከና እንደዚህ አለ ሂዱና አጥፏቸው ከተማቸውን አቃጥሉ እነሱን ያዙና ግደሉ ለምን እምቢ ብለዋልና የንጉሱን ቃል አላከበሩምና ይላል የእግዚአብሔር ቃል ሲናገር እነኛ ጭፍሮች ሄደው ንጉሱ እንዳዘዛቸው እነኛን ሰዎች ገደሉ ከተማዎቻቸውን በሳት አቃጠሉ ይላል ሶስተኛ ጊዜ የሚላከው ወታደር ነው አንድ ጊዜ ሁለት ጊዜ ሶስት ጊዜ አራት ጊዜ አምስት ጊዜ እግዚአብሔር ንጉስ ሆኖ ይለምናል ተመለስ ክርስቶስን እመን ተመለስ ዳን የዘላለም ህይወት ልጄ ሞቷል ተሰቅሏል ና ና እምቢ መጨረሻ ላይ ጭፍራ ይላካል የእግዚአብሔር ቃል እንደሚል ስለዚህ ታውቃላችሁ የንጉሱ ሲናገር ምን አለ ይበሉ የተገባቸው ሰዎች ያልተገባቸው ሆነዋል አለ አንዳንድ ጊዜ ለአንተ የተዘጋጀውን ድግስ ሌላ ይበለዋል እምቢ ስትል አዎ ለእኛ የተዘጋጀውን ድግስ ሌላው መጥቶ ቅርጥፍ አድርጎት በልቶት ይሄዳል እግዚአብሔር የሰው ችግር የለበትም
የተገባቸው ሰዎች ያልተገባቸው ሆነዋል አለ ሲናገር ማቴዎስ 22 ላይ አሁንም እንመለስ ወዳለንበት ስፍራ አስቀድሜ የጠራኋቸው ሰዎች ያልተገባቸው ሆነዋል ስለዚህ ምን አለ ሶስተኛ ጊዜ ባሪያዎቹን ላከ ላከና እንደዚህ አለ ሂዱና ወደ መንገድ ዳር ወጡ ያገኛችሁትን ሁሉ ሳትመርጡ እከሌ ከከሌ ሳትሉ ሰብስቡ አለ ክፉዎች ደጎች ሰብስባችሁ ወዴት አምጣችሁ አለ ወደ ቤተ መንግስት አስገቧቸው አለ ምን ማለት ነው ከነገድ ከወገን ከቋንቋ ከህዝብ ሁሉ እነዚህ ሰዎች እየመረጣችሁ ወዴት አምጡ ወደ ቤተ መንግስት አምጣችሁ አስገቧቸው ይላል ቃሉ ሲናገር መጽሐፍ ቅዱስ ሲናገር ያው መጀመሪያ እነኛ የተገባቸው ሰዎች እንዲ ካሉ በኋላ ግን ወደ መንገድ ዳር ሄደው ሰብስቦ ሲያስገቡ ከገቡ በኋላ ምን ይላል እግዚአብሔር ቃል ቤቱ ተጠማች ሞላው ይላል ቤተ መንግስት ውስጥ እሚቀመጥ ሰው እግዚአብሔር አያጣም እኛ እንዲ ካለ እኛ መቀመጥ ካጣተን ምን አይነት ሰዎች ነበሩ ቤተ መንግስት ውስጥ የተቀመጡት እናም በውስጤ ሉቃስ ምራፍ 14 ላይ ያለውን ቃል እናንብብ ስለሚጠቅመን ምን አይነት ሰዎች ናቸው ቤተ መንግስት መጥተው ቁጭ ያሉ የተገባቸው ሰዎች ናቸው ለቤተ መንግስት ቁጥር 16 ጀምሮ እንደዚህ ይላል እርሱ ግን እንዲህ አለ አንድ ሰው ታላቅ ራት አድርጎ ብዙዎችን ጠራ በእራቱም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያዎቹን ላከ ሁላቸውም በአንድነት ያመካኙ ጀመር የፊተኛው መሬት ገዝቻለሁ ወጥቼ ላዩ በግድ ያስፈልገኛል ይቅር እንድትለኝ እለምንሃለሁ አለው ሌላኛውም አምስት ጥምድ በሬዎች ገዝቻለሁ ልፈትናቸው እሄዳለሁ ይቅር እንድትለኝ እለምንሃለሁ አለው ሌላኛውም ሚስት አግብቻለሁ ስለዚህ ልመጣ አልችልም አለው ባሪያውም ደርሶ ይህን ለጌታው ነገረው በዚያን ጊዜም ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ስላች ፈጥነህ ውጣ ድሆችን ጉንድሾችን አንካሶችን እውሮችን ወደዚህ አግባ አለው ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል ገናም ስፍራ አለ አለው ጌታውም ባሪያውን ቤቴ እንዲሞላ ወደ መገናኛው ወደ ቅጥርም ውጣና ይገቡ ዘንድ ግድ በላቸው እላቸዋለሁ ከታደሙት ከነኛ ሰዎች አንዱ እንኳን ራቴን አይቀምስም አለ የእግዚአብሔር ቃል ሲናገር ቤተ መንግስት ውስጥ የገቡት ሰዎች የዚህ አይነት ሰዎች ነበሩ ልክ እንደ ንጉሱ አይደለም ልጁ ሊደር ሰብ እንዳዘጋጀው ንጉስ አንድ ሰው አንድ ባለጸጋ ሰው ምን አደረገ ይላል ራት አዘጋጀ ይላል ራት አዘጋጀና ይሄም ሰው ወደ ራት የጠራቸው ሰዎች ወዳጆቹን ነው እነኛ የተገባቸው ሰዎች ነው ራት ብሉ ብሎ የጠራው በጣም ኃይለኛ ሰው ነው ይሄ ሰው ቁርስ አይደለም ያዘጋጀው ምሳ አይደለም ያዘጋጀው ራት ነው ያዘጋጀው ቁርስ ቢሆን ኖሮ ስራለኝ ይላል ምሳ ቢሆን ስራለኝ ይላል ግን ሰው ሁሉ እቤቱ በሚገባበት ሰዓት ላይ ራት አድርጎ እነሱ ምክንያት ለማሳጣት ራት አዘጋጅቶ ጠራቸው መጽሐፍ ቅዱስ እንደሚናገር ሁሉ በአንድነት ያመካኙ ጀመራለ አንደኛው ምንድነው ያለው መሬት ገዝቻለሁና ላይ ሄዳለሁ በማታ እንግዲህ አስቡ 19 ሰዓት ቢሆን ራት የተጠሩት በ19 ሰዓት ጨለማው ውስጥ ወጡ ምን አይነት መሬት ነው የሚያየው እንዴት ነው መሬት የሚያየው ባትሪ ያበራ ነው የሚያየው ወይስ በዛን ጊዜ እንዴት ነው መሬት የሚያየው በጨለማ እንዴት መሬት ይታያል ሁለተኛውስ ምን አለ አምስት ጥምድ በሬዎች ገዝቻለሁ አለ አምስት ማለት በሁለት ሲባዛ 10 ማለት ነው እንግዲህ በማታ በ19 ሰዓት አስቡት ቀንበር ምናምን ጭኖ ሞፈር አድርጎ ማረሻ ይዞ ወጥቶ በሬዎቹን ሊጠምድና ያያረሰ ሊያይ ምክንያት ሲያመጣ ሶስተኛውስ ሚስታብቻለሁ አለ ቢያገባስ አብሮ ቀንሙሉ ውሎ አይደለም እንዴ ሚስታብቻለሁ ቢያገባስ እንደውም መልስ ይሆንለት ነበር ማታ ቢሄድ አይደለም እንዴ አብሮ ቢሄድ ነበር ግን መጽሐፍ ቅዱስ የሚለው ሁሉም በአንድነት ያመካኙ ጀመር አለ ቃሉ ሲናገር ስለዚህ ይሄ ዲነር ያዘጋጀው ሰውዬ ተበሳጨና እንደዚህ አለ አሽከሮቹን ወደ መንገድ ዳሩትና አንከሶችን ጉንድሾችን እውሮችን በተለይ ሲ ወደ ሀገራችን ተመልሰን እኔ መንገድ ዳር የሚያድሩ ውሃም ይደፋባቸው እንዴት በቃ በመቀመጫቸው እየተንፏቀቁ የሚሄዱ አይን የሌላቸው በትር ይዘው የሚለምኑ ሰዎች እንደዚህ አይነትም ሰዎች ወደ ቤተ መንግስት አስገባልኝ አለ ንጉሱ እንደዚህ አይነት ሰዎችን አስገባልኝ ንጉሱ ወይም ራት አዘጋጀው የሰራዊት ጌታ እግዚአብሔር ምሳሌ ነው የንጉሱ ልጅ ጌታ ኢየሱስ ክርስቶስ ነው አይደለም እነኛ ወደ ንጉሱ ልጅ ሰብ የታደሙት እስራኤላውያን ናቸው ወይም አይሁዶች እነሱ ግን እምቢ አሉ ከመንገድ ላይ ተሰብስበው ወደ ቤተ መንግስት ግቡ የተባሉት እኛ ነን አይደለም የንጉሱ ልጅ ሰብ ድግሱ በክርስቶስ ኢየሱስ የሚገኘው የመንፈስ ቅዱስ ስጦታ ሰላም
የሚገኘው እግዚአብሔር አምላክ ሰውን ና ወደ ልጄ ሰላም ና ወደ ልጄ ሰላም ሰርግ ና ወደ ድግሱ ና ሰላምን ብላ ደስታን ብላ ሲል ነው ሰው እንቢ የሚለው ታቃላችሁ ወደ ሰላም ድግስ ኑ ወደ ህይወት ድግስ ኑ ወደ እግዚአብሔር ቃል ድግስ ኑ ስንት ሰው ነው ዛሬ ጠራችሁት እና እየጠሩ ለምሳሌ ማለት ነው ወደዚህ ድግስ ኑ ሰዎች አይመጡም አንድ ነገር ልበላችሁ ማን ነው ከኛ መካከል ቅር የሚለው እንደዚህ በል ኢየሱስ ክርስቶስን ሳናገኝ አንካሶች ነበር ብንል ቅር የሚለው ሰው አለ እውሮች ነበርን ብንል አካል ስንኩላን ነበር ብንል ሰው ቅር የሚለው ሰው አለ ሰው ኢየሱስ ክርስቶስ ከሌለው ጉንድሽ ነው አንካሳ ነው አይደለም እንዴ ኢንቫሊድ ነው ያለ ክርስቶስ ኢየሱስ ሙሉነት የለም ገንዘብ ይኑረው ሀብት ይኑረው ውበት ይኑረው ምን ይኑረው ምንም ማለት አይደለም አካል ስንኩል ነው ጎደሎ ነው ያለ ኢየሱስ ክርስቶስ ኢየሱስ ክርስቶስን ያልተቀበልን ገና ያልወሰንን ቅድም እንዳልኩት ወይም በ50-50 እምነት ሰዎች ካለን አካል ስንኩላን ነን ጎደሎች ነን ሙላት ያለው በኢየሱስ ክርስቶስ ነው ዛሬም የናዝሬቱ ኢየሱስ ይጣራል ወደ ልጄ ሰርግና ወደ ልጄ ሰርግና የልጄን ሰርግ ብላ ሰላምን ብላ ደስታን ብላ እረፍትን ብላ ይላል በንጉሱ ልጅ ሰርግ በቤተ መንግስት የሞላው ህዝብ እንደዚህ አይነት ነበር ጋዜጠኞች በዚህ ዘመን ምን ይሆን ንግስት ኤልሳቤጥ ቀድም እንዳልኩት እንደነዚህ አይነት ሰዎች ቤተ መንግስት ምትጣሉ ለምታ ወደ ሐሳቤ ተቀማጮች ስፍራውን ከያዙ በኋላ እነኚህ የተጠሩ ሰዎች ያልተገባቸው ሰዎች ቦታ ቦታቸውን ከያዙ በኋላ ንጉሱ ይላል ንጉሱ ወደ አዳራሹ ገባ የተጠሩትን ሰዎች ሊያይ አይደለም ሊያይ ገባ ሲል ያያል ከመጀመሪያው ረድፍ ጀምሮ ወደ መሃል እየሄደ ሲያይ ድንገት አንድ ሰው ላይ አይኑ አረፈ አንድ ሰው ላይ አይኑ አረፈና እንደዚህ ያለ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ መጣ አለው እርስ ያደረኩት ይሄን ነው ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ መጣ ወዳጄ ሲለው ለግብዝነት የተናገረው ቃል አይደለም ወዳጅ ያልሆነ ሰው መንገድ ላይ የተኛን ሰው አይቀራም ወዳጅ ባይሆን ኖሮ አይደለም እንዴ የማይገባውን ሰው የቆሸሸውን ሰው አይደለም ገላውን ስንት አመት ያልታጠበን ሰው ናግባ ቤተ መንግስት ብሎ አይቀራው ወዳጅ ባይሆን ኖሮ ወዳጅ ሆይ ለምንድን ነው የሰርግ ልብስ ሳትለብስ ወደዚህ የገባው አለ ብዙ ጊዜ የሰርግ ልብስ ሳንለብስ ነው ወደ እግዚአብሔር ድግስ የምንገባው ወደ እግዚአብሔር በዓል የምንገባው ወደዚህ ህብረት ዛሬ ምናልባት የገባነው የሰርግ ልብስ ሳንለብስ ሊሆን ይችላል እና ያለው ምን ማለት እንደሆነ ያለ ሰርግ ልብስ ሊሆን ይችላል የገባነው ንጉሱ አንድ ቀን ብቅ ብሎ ይጎበኛል ማን ነው የሰርግ ልብስ የለበሰው ማን ነው የሰርግ ልብስ ሳይለብስ የገባው ሊጎበኝ ይመጣል አንድ ቀን ቀን አለው ንጉሱ የሚጎበኝበት ቀን ተመልከቱ ንጉሱ ሲጠራ ይሄዳል አይደለም ከመንገድ ላይ አይደለም አስገባም ይለው እነኛ መልእክተኞች ሄዱና ለምሳሌ አንዱን ሰው እዛ መንገድ ላይ የተኛውን ሰው ይቀሰቅሳል ስማ አንተ ዛሬ ንጉስ ልጁን ይድራል እራት ተጠርተሃል ተነስ ያልፋል ደግሞ እዛ ጋር አንደኛው ሰው ሄዶ ስማ ዛሬ ንጉስ እቤቱ ማታ ሰርግ ያደርጋልና ወደ እራት ተጠርተሃል ሂድ እንዲህ ያሉ ሲጠሩ ይሄም ሰው ልብስ የሰርግ ልብስ ሳይለብስ የገባው ሰው እኩል እንደዚህ አይነት ጥሪ ነው የደረሰው በአይምሮ የሳስብ እነኚህ ሰዎች አይደለም ምናልባት ያው እየለመኑም ቢሆን ወይንም ሰርተውም ቢሆን ባጠራቀሙት ገንዘብ ምናልባት ማን ያውቃል መቼ ንጉስ ይጠራኛል ብሎ የሚያስብ ሰው አሁን ንጉስ ኤልሳቤት ትጠራኛለች ያለ ሰው ግን ምናልባት ማን ያውቃል አንድ ቀን አንድ ኦፖርቹኒቲ ባገኝ ከኔ አሁን ካለሁበት የተሻለ ደረጃ የምገባበት ቦታ ባገኝ ብሎ ልብስ ደስተው ያስቀመጡ ይመስለኛል አንዳንዶቹ ደግሞ ያችኑ አሮጌዋን ልብስ ያላቸውን ልብስ አጥበው በስነ ስርዓት ያስቀመጡ ይመስለኛል ሶስተኞቹ ደግሞ ጧት ከሆነ ጥሪም የደረሳቸው ሄደው ሳሙናም ቢሆን ገዝተው አጥበው ልብሳቸውን አድርቀው ነው የሄዱት ይሄኛው ሰው ግን ዝም ብሎ እንደተጠራ እኩል ሰምቶ ወይ የክትል ልብስ የለም ወይ ልብሱን አላጠበ ወይ ደግሞ ያስቀመጠው ነገር የለም ዝም ብሎ ተነስቶ ወደ ቤተ መንግስት ገባ ችላ ብሎ ስለዚህ ወዳጄ ሆይ ለምንድን ነው የሰርግ ልብስ አትለብስ የመጣው ሲለው መልስ የለውም ዝም አለ ይላል የእግዚአብሔር ቃል ሲናገር ዝም አለ ትንሽ ምክንያት እንኳን ቢሰጥ ልብስ ስለሌለኝ ነው ወይም ማጠቢያ ሳሙና ስለሌለኝ ነው ብሎ እንኳን ምክንያት ቢሰጥ ኖሮ ምናልባት ንጉሱ ያመዛዝንለት ይሆን በዛም ጊዜ ይላል የእግዚአብሔር ቃል ሲናገር ንጉሱ ባሪያዎቹን ጠርቶ ምን አለ እጅና እግሩን አስራችሁ ወደ ውጭ ጣሉት በዛም ለቅሶና
ማናፈስ ማፋጨት ይሆናል አለ ይላል የእግዚአብሔር ቃል ሲናገር። ያልታደለ ሰው እኩል ወደ ሰው የተጠራ ሰው እኩል ቤተ መንግስት ድረስ የገባ ሰው እኩል እራት ብላ የተባለ ሰው እኩል ይሄንን እድል አግኝቶ ከሰዎች ሳይለይ የተጠራበትን እራት እንኳን ሳይበላ ወደ ውጪ የተጣለ ምስኪን የሚያሳዝን ሰው እኩል መዳንን ያገኘ ሰው እኩል ኢየሱስ ክርስቶስን ያመነ ሰው እኩል በክርስቶስ ኢየሱስ የታደመ የታጠበ ሰው እኩል አዳራሽ ውስጥ ገብቶ ስብሰባ ቦታ ገብቶ የእግዚአብሔርን ቃል የበላ የጠጣ ሰው ግን መጨረሻ ላይ አንድ ቀን ንጉሱ ሲገባ የሰርግ ልብስ ሳለብስ ብገባ ሄጄ አንድ ቀን መጨረሻ ላይ እጅና እግሩን አውጥታችሁ ጣሉት ቢባል ምን አይነት የሚያሳዝን ነገር ምን ያህል ያሳዝናል ምን ያህል የሚያሳዝን ነገር ነው አስቡት ዛሬ በንጉስ ግብዣ ላይ እንዳለን ዛሬ ተውት ሌላውን ጊዜ ዛሬ ኢየሱስ ክርስቶስ ቢመጣ ተቀማጭ ነው ብለው ያን ጊዜ አንድ ተመርጦ ወደ ውጪ ተጣለ ዛሬ ደግሞ እናልባት አንድ ተቀማጭ ሆናል የሚኖረው አንድ ተቀማጭ ይሆናል ቁጭ ብሎ የሚገኘው ተቀማጭ ነው ይሆን ንጉሱ ቢገባ ቢፈትሽ ማን ነው የሰርግ ልብስ የለበሰው ብሎ ዛሬ ከኛ መካከል ቢያይ ማን ነው ቁጭ የሚለው ራሳችንን መርምርስ ማን ነው ቁጭ የሚለው ራእይ 7:13 ላይ እንደዚህ ይላል ልብሳቸውን አጥበው በበጉ ደም አነጹ ስለዚህ በእግዚአብሔር ዙፋን ፊት ለሊትና ቀን በመቅደሱ ያመልኩታል በዙፋኑ ላይ የተቀመጠው እርሱ እረኛቸው ይሆናል ይላል ልብሳቸውን አጥበው በበጉ ደም አነጹ ህያው የሆነ የናዝሬቱ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ የሚያነጻ የሚቀድስ ደም እያለ ታጥበን ወደ እግዚአብሔር ልጅ ወደ ልጁ ሰግ መግባት እያለ ለምንድን ነው የቆሸሸ ልብስ ለብሰን የምንገባው መታጠቢያ እያለ የሚያጥብ እያለ የሚቀድስ እያለ የሚያነጻ እያለ ህያው የሆነ የክርስቶስ ኢየሱስ ደም እያለ ለምንድን ነው የቆሸሸ ልብስ እየለበስን የምንገባው አያችሁ ለዚህ ነው ልብሳቸውን አጥበው በበጉ ደም አነጹ ልብሳቸውን ሳያጡ ወደ ጉባኤው የሚገቡ ሰዎች አሉ ወይ አሉ ንጉሱ አንድ ቀን ይገለጣል ወይ ይገለጣል ከዛስ ምን ያደርጋል ይመርጣል እንዳይበዛባችሁ ብዬ ነው ብዙ ጥቅስ ማውጣት እንችላለን መጽሐፍ ቅዱስ ውስጥ አለ ኢየሱስ ክርስቶስ ራሱ የተናገረው የሰራዊት ጌታ እግዚአብሔር ልጁ ኢየሱስ ክርስቶስን ልኮ ቤተክርስቲያንን አንድ ባንድ እንደዚህ እየፈተለ የሚያወጣበት ቀን አለ ተቀማጭ ኖር ይሆን ወይ ተቀማጭ ኖር ይሆን ወይ ስለ ሁለት ነገር ነው የምናገረው አንደኛ ጥሪ ያደረገልን ና እያለ የልጁ የኢየሱስ ክርስቶስን ሰርግ ብላ እያለ ወደ ሰላም ሰርግ ና እያለ ማን ነው ሪፊውስ እያደረገ ያለው እኛ ማለት ማን ወይ በ50-50 ምንም ሰዎች ማንን ከማከላችን ወይንም ደግሞ እየናቀን ምንም አይደለም ይሄ ጉባኤ አጥዋለሁ እያልን እየናቀን እስከ ኃጢአታችን እስከ ድካማችን የሰርግ ልብስ ሳንለብስ በኃጢአት እየተጨማለቅን በክርስቶስ ደም ሳንታጠብ ወደ ጉባኤ ስንገባ ሰዎች አለን ወይ ሁለቱም ያው ነው ተነስተን እንጸልይ በሁለቱም ላይ እንጸልያለን አምላካችን እግዚአብሔር ይረዳናል የፍርድ መልእክት አይደለም የምህረት መልእክት ነው ለማዳን ይናገራል ለመመለስ ይናገራል የናዝሬቱ ኢየሱስ ይመክራል ሃሌሉያ ክብር ለርሱ ይሁን አምላካችን እግዚአብሔር እናመልካለን እዚህ በዚህ በሁለቱም ርስ ላይ እንጸልያለን መጀመሪያ ማን ነው ቀድም እንዳልኩት በ50-50 ምን ነው ሰዎች አለን ወይ ገና ያልወሰንን ውሳኔን ያላደረግን ሙሉ ውሳኔን ያላደረግን ሰዎች ያልወሰንን ሰዎች እንኖር ሆን በማከላችን የናዝሬቱ ኢየሱስ ዛሬም ይጣራል ውሳኔ እንድናደርግ ይፈልጋል ይሄንን ግብዣ ችላ አንበል የተገባን ሰዎች ስለሆነ ነው ኢየሱስ ክርስቶስ ይሄንን ጥሪ የሚያደርገው ይሄንን ጥሪ ችላ ብንል በእኛ ቦታ ሌላ ሰዎችን ተቀማጭ አድርጎ ያመጣል እስቲ ምልክት አሳዩን አብረን እንጸልይ የምንፈልግ ሰዎች ካለን መወሰን የሚፈልግ ሰው ካለ በ50-50 መሄድ አልፈልግም ዛሬ መወሰን እፈልጋለሁ ወደ ልጁ ሰርግ መምጣት እፈልጋለሁ የሚል ሰው ካለ ሁላችንም እንጸልያለን አንድ ሰው ምልክት ያሳየ አብረን እንጸልያለን የናዝሬቱ ኢየሱስ ክርስቶስ ወደ ልጁ ሰርግ ዛሬ ይጣራል ምልክት አሳዩን ግዴታ ምንም አይደለም አብረን እንጸልያለን ውሳኔ ይሻላል ከክርስቶስ ጋር መጣበቅ ይሻላል የዘላለም ህይወት ይሻላል አንድ እግራችን ሌላ ቦታ ያለን ሰዎች እንኖር ይሆናል ግን ውሳኔ እንድናደርግ እግዚአብሔር ይፈልጋል የናዝሬቱ ኢየሱስ ዛሬ ይጣራል ምልክት አሳዩን አንድ ጊዜ ምልክት አሳዩን እንጸልያለን ዛሬ የውሳኔ ቀን ይሁን የምንወስንበት ቀን ይሁን እግዚአብሔር አባት ይባርከው ወንድሜ
ጌታ ኢየሱስ ክርስቶስ ይባርክ። ዛሬ የነገስታት ንጉስ የጌቶች ጌታ ኢየሱስ ወደ ልጁ ሰርግ ጠርቷል። ሃሌሉያ አሜን። ወደ ልጁ ሰርግ ጠርቷል። ይኸውላችሁ ይሄን ነው እግዚአብሔር የሚናገረው። ጌታ ኢየሱስ ክርስቶስ ወደ ልጁ ሰርግ ጠርቷል። ዛሬ ወንድሜ ናው ደስ ይጸልይልሃለሁ አብረን። ጌታ ኢየሱስ ይባርክ። ሃሌሉያ። ዛሬ በእግዚአብሔር አፍት ጉሳኔ አለ። ዛሬ በእግዚአብሔር አፍት ጉሳኔ አድርግለት። ኢየሱስ ክርስቶስ ይወዳል። የነገስታት ንጉስ ህይወት ስምን በህይወት መስገብ ይመዘግባል። በቃ ለዚህ ነው ይሄን መልእክት ዛሬ ላቆ ማለት ነው አይደል? የእግዚአብሔር ልጅ ስሙ የተባረከ ይሁን። የናዝሬቱ ኢየሱስ በስሙ እጸልያለሁ። ወደ ሰላም ድግስ ስለጠራው አመሰግናለሁ። የናዝሬቱ ኢየሱስ ክብርና ምስጋና ላንተ ይሁን። አባታችን እግዚአብሔር ሆይ ይሄን ጥሪ ዛሬ ተቀብሏልና አምላካችን ይሄን ጥሪ ችላ አላለምና ክብር ላንተ ይገባል። ዛሬ መልስ ሰጥቷል። የናዝሬቱ ኢየሱስ እነሆ ምክንያትን አላመጨም፣ ምክንያትን አላገኘም። የናዝሬቱ ኢየሱስ ነገር ግን ራሱን አዋረደ፣ ወደፊት መጣ፣ ተመረከተ፣ ራሱን ላንተ ሰጠ። የናዝሬቱ ኢየሱስ ክርስቶስ እግዚአብሔር ልጅ ሆይ ወንድሜችን ልጅን ተቀበለው ዘንድ እንጸልያለን። ጌታ ከፍ ከፍ እናደርጋለን። ዛሬ ራሱን አዋርዶ ጥሪን ተቀብሎ ወደፊት መጥቷልና የናዝሬቱ ኢየሱስ የመታደስን ጊዜ አምጣለት። ህይወቱን አድስለት፣ ኑሮውን አድስለት፣ መንገዱን አድስለት። በኢየሱስ ክርስቶስ ያው ስም የእስራኤል ቅዱስ አምላክ ጌታ እግዚአብሔር ሆይ ያለፈውን ዘመን የሚያስረሳ የሄደበትን ክፉ ነገር ሁሉ የሚጥል የሚያስጥል የአንተ መንፈስ ይረዳውና ያግዛው ዘንድ እንጸልያለን። የናዝሬቱ ኢየሱስ ተመስገን። ክብር ለአንተ ይሁን ጌታ ሆይ። ለቃልህና ለመንፈስህ ምላሽን ሰጥቷልና እናመሰግናለን፣ እናከብራለን፣ ከፍ ከፍ እናደርጋለን። ክብር ለእግዚአብሔር እንሰጣለን። ሃሌሉያ። የናዝሬቱ ኢየሱስ ክብርና ምስጋና ለአንተ ይገባል። ሌላም ሰው ካለ በተለይ በ50-50 የምንራመድ ሰዎች ካለን ይቅርታ አድርጉልን። ጌታ እንድናውቅ እንችላለን፣ ግን በ50-50% የምንሄድ ሰዎች ካለን ምልክት አሳዩን። ይህንን የመዳን ቀን ችላ እንዳንል ይህን የመዳን ቀን ችላ እንዳንል እውነቴን ነው የምነግራቸው። እግዚአብሔር አምላክ ያን ለልጁ ሰርግን ያዘጋጀው ሰው ሁለት ጊዜ ነው የጠራው። ሶስተኛ ላይ ግን ጭፍራ ነው የተላከው፣ ወታደር ነው የተላከው። ስለዚህ ውሳኔን እናድርግ። ምልክት አሳዩን፣ እንጸልያለን። አምላካችን እግዚአብሔር ይረዳናል። ኢየሱስ ክርስቶስ ጌታ ነው። የነገስታት ንጉስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። እሺ፣ ከሌለ ወደ ራሳችን ተመልሰን እናያለን። በመሐከላችን ከኛ መካከል ልብሳችንን ሳናጥብ በበጉ ደም ሳናጥብ እንደቆሸሸ የሰርግ ልብስ ሳንለብስ ወደዚህ የመጣን ሰዎች እንኖር ይሆን? ምልክት አሳዩን አልልም። ከኔ ጀምሮ እጆቻችንን አንስተን እንጸልያለን። ሁላችንም እጆቻችንን አንስተን እንጸልያለን። ወደ ልጁ ሰርግ ልብሳችንን ሳናጥብ እስከ ቆሸሸ ልብሳችን የገባ ካለን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏልና በክርስቶስ ኢየሱስ ደም እንድንታጠብና እንድንነጻ ያስፈልገናልና በዚህ ሰዓት እንጸልያለን። ተመልከቱ፣ ለሌላም ጊዜ ልብሳችንን ሳናጥብ ወደ በጉ ሰርግ እንዳንገባ አይደለም። አይኖቻችን ይረክሳሉ፣ ጆሮቻችን ይረክሳሉ፣ ህይወቶቻችን ይረክሳሉ፣ አንደበቶቻችን ይረክሳሉ። ረክሰን ግን ወደ እግዚአብሔር ጉባኤ ዝም ብለን መምጣት አንችልም። ንጉሱ አንድ ቀን ያልፋል። ማን ነው የሰርግ ልብስ የለበሰው ያለበሰው እያለ ይመጣል፣ ያልፋል። ወየውልን ወገኖቼ፣ ወየውልን። እግዚአብሔር በቃሉ አይቀልድም። ሃሌሉያ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እስቲ እንጸልያለን። ሃሌሉያ። እንጸልያለን። የናዝሬቱ ኢየሱስ አይኖች የሚያዩ አይኖች ያያሉ። የእስራኤል ቅዱስ የናዝሬቱ ኢየሱስ አይኖች ይመለከታሉ። የታረደው በግ የናዝሬቱ ኢየሱስ እነሆ ልብሳቸውን አጥበው በበጉ ደም አነጹ ተብሎ ተጽፏልና የበጉ ደም ከኃጢአት ሁሉ ያነጻ የታመነና እውነተኛ ነውና ኃይል አለውና የናዝሬቱ ኢየሱስ በክርስቶስ ኢየሱስ ደም ታጥበን ዘንድ እንጸልያለን። ሃሌሉያ። ደምህ ያጥባል፣ ደምህ ይቀድሳል። እንጸልያለን ወገኖቼ፣ ተመልከቱ። ይኸው ኖረን ዞረን ኖረን ኖረን ሄደን ተጉዘን ተጉዘን ከእግዚአብሔር መንግስት ብንጎድል ጥቅማችን ምንድን ነው? ትርፋችን ምንድን ነው? ዛሬ ግን ብርሃኑ ሳለ ተመላለስ ነው የሚለው፣ ቀኑ ሳለ ተመላለስ ነው የሚለው። ዛሬ እግዚአብሔር ይሄን እድል ሲሰጠን እንጸልይ፣ እንጠቀምበት። ራሳችንን እየመረመርን እንጸልይ። ከኃጢአት የሚያነጻ የሚቀድስ አዲስ ልብስ እንድንለብስ የሚያደርግ የክርስቶስ ኢየሱስ የትንሣኤ ኃይል የደሙ ጉልበት ሀ
ሃሌሉያ የናዝሬቱ ኢየሱስ በእያንዳንዳችን ላይ ትረት ዘንድ እንጸልያለን። ታጥመን ዘንድ እንጸልያለን። ትቀድሰን ዘንድ እንጸልያለን። ልብሶቻችን ቆሽሿል። ህይወታችን ቆሽሿል። እግዚአብሔር ምናልባት ትዳሮቻችን ቆሽሿል። የቆሸሹ ብዙ ነገሮች ይኖራሉ። እስከ ቆሻሻችን ወደ አንተ ድግስ ወደ ልጅ ሰርክ የእስራኤል አምላክ ሆይ እየገባን ተቀምጠን ቢሆን ምህረት ከኛ አይራቅ። የልጅ ደም ኃይል አለው። የናዝሬቱ ኢየሱስ ቃሉን ላከ ፈወሳቸውም ተብሎ ተጽፏልና በቃል እውነት ትፈውሰን ዘንድ እንጸልያለን። የተለየ ጸሎት ርዕስ ካለው ሰው መጸለይ እንችላለን አብረን። ወይም ህመም ወይ የጠላት ፍላጻ ጭንቀት የተለያዩ ነገሮች ካሉ አብረን እንጸልያለን። እግዚአብሔር አምላክ የነጻነት አምላክ ነው። ኢየሱስ ክርስቶስ ነጻ የሚያወጣ አምላክ ነው። በሽታን ያባርራል፣ አጋንንትን ያባርራል፣ ደዌን ያባርራል። የምንም አይነት ፍላጻ ቢሆን ወደዚህ ኑና እንጸልያለን። ቀደም ይያለው ሲጀምር መዳን ይያለ ፈውስ ይያለ ነጻነት ይያለ ሃሌሉያ። ሌሎችም እንድንጸልይላችሁ እንፈልግ ሰዎች ካሉ ወደዚህ ኑና እንጸልያለን። ሃሌሉያ። እግዚአብሔር ለናዝሬቱ ኢየሱስ ክብርና ምስጋና ላንተ ይገባዋል። ጌታ ኢየሱስ ይባርክሽ እህቴ። ሌሎችም ካላችሁ ወደዚህ ኑና እንጸልያለን። የእስራኤል አምላክ ጌታ እግዚአብሔር ይረዳናል። ሃሌሉያ። የናዝሬቱ ኢየሱስ ክብር ለርሱ ይሁን። ሻክላ ለዲያኖ ሼሌግራዲያነስ የእስራኤል ቅዱስ ይባርክሽ እህቴ። እንጸልያለን አብረን። ሌሎችም ኑ። እግዚአብሔር አምላክ የሚሰብረውን ይሰብራል፣ የሚያድነውን ያድናል፣ ኃይል ላጣው ኃይልን ይሰጣል። ኢየሱስ ክርስቶስ ያድናል። የእስራኤል አምላክ የሰራዊት ጌታ እግዚአብሔር የናዝሬቱ ኢየሱስ ስለ ወንድማችን ልጅ በዚህ ሰዓት እንጸልያለን። ካሰብ በኋላ ጅጽናል። የናዝሬቱ ኢየሱስ በስምህ እንጸልያለን። አምላካችን ጌታ እግዚአብሔር ሆይ በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ ተጽፏልና በኢየሱስ ክርስቶስ በዚህ ቤት ላይ የተሳለ መሳሪያ በኢየሱስ ክርስቶስ ስም ስልጣን የፈራረሰ ይሁን። ሃሌሉያ። ሻክታ ለቢራ ጆሌግላራ ዲያናስ ባንቱራና ማሃዲሎ ሸሌግላራ ዲያናስ ባካላቦ ጀሌለ ብሮዲና ሳማሽ ኤደሌቦራ ያንታራ ለቦራን የሚሸለ ብሎሬዲና በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣንና ኃይል በትንሣኤው ኃይልና መንፈስ ከሞት በመነሳት በኩር በሆነው በኢየሱስ ስምና ስልጣን አብዛለሁ። በአይምሮ ላይ ያለ ሰልፍ የተበታተነ ይሆን በኢየሱስ ስም ስልጣንና ኃይል። ፈረስ እግዚአብሔር ይገሰጸ። ፈረስ በናዝሬቱ በጌታ በኢየሱስ ስም። ፈረስ በትንሣኤው ኃይል። ፈረስ በኢየሱስ ስም ስልጣን። የትኛው አይነት የተጽዕኖ ኃይል አፈርሳለሁ በኢየሱስ ስም ስልጣንና ኃይል። የፈራረሰ ይሁን በኢየሱስ ስም ስልጣን። በነፃነት ልንኖር ክርስቶስ ነፃ ወጣን ተብሎ ተጽፏል። በኢየሱስ ክርስቶስ ስም ስልጣን አዛል። በኢየሱስ ክርስቶስ ስም ስልጣን አዛል። የነፃነት አምላክ የእስራኤል ቅዱስ ያንተ የደምና የስም ኃይል በእጄ ላይ ይሁን። አባት እግዚአብሔር ሆይ የመንፈስ ቅዱስ ጉልበት ከእሷ ጋር ይሁን። ሃሌሉያ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን። ጴጥሮስ እንዳለ የእስራኤል አምላክ ብርና ወርቅ የለኝም ያለኝን ግን እሰጥሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ሲል ያሽማ እንደተተረተረ የናዝሬቱ ጌታ ኢየሱስ ክርስቶስ በእህቴ ላይ ያለ ሰልፍ በኢየሱስ ክርስቶስ ስም ስልጣን የተበጣጠሰ ይሁን። የትኛውም አይነት ውጊያ፣ የትኛውም አይነት ፍላጻ በቀን ቢሆን በሌሊት ቢሆን በሀሳብ ቢሆን ከስጋና ከደም ቢሆን በኑሮ ቢሆን በስራ አምላክ እግዚአብሔር ሆይ በየትም ስፍራ ያለ የሚቃወማት ኃይል በኢየሱስ ስም ስልጣን የተበታተነ ይሁን። ከዛሬ ጀምሮ ጉልበቱ ይቅለጥ በኢየሱስ ስም ስልጣን ቀለጥ በኢየሱስ ስም። እግዚአብሔር የዘላለም አምላክ ሆይ መውጊያ ሁሉ ይሰበር። አድካሚ ነገሮች በኢየሱስ ክርስቶስ ስም ይድከሙ ይድከሙ። ከእህቴ እግር ስር ይቀጥቀጡ ይውደቁ በኢየሱስ ስም ስልጣን። የናዝሬቱ ኢየሱስ ክርስቶስ ሆይ በአንቺ ላይ የተሰራ መሳሪያ አይከናወንም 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 አይከናወንም። በሰላም ግቢ፣ በሰላም ውጪ። የእግዚአብሔር ልጅ ሰላም ከአንቺ ጋር ይሁን። ሃሌሉያ። ክብር ለእግዚአብሔር እንሰጣለን። ሌላ ሰው እንድንጸልይለት የሚፈልግ ሰው ካለ እንጸልይ። ይህን ጊዜ አናሳኝ። ምንም አይነት ነገር ሊሆን ይችላል። ኑና እንጸልይ። ኢየሱስ ክርስቶስ አዳኝ ነው። ኃይል የምንፈልግ ሰዎች ካለ የእስራኤል አምላክ የሰራዊት ጌታ እግዚአብሔር ኃይልን ይሰጠናል። ሃሌሉያ። ጌታ ኢየሱስ ይባርክ ወንድሜ። እንጸልያለን። ሌሎችም ካላችሁ ኑ እንጸልያለን። በተለያዩ ሩስ ላይ እንድንጸልይ የምንፈልጉ ሰዎች ካላችሁ
የናፍሬቱ ኢየሱስ ኃይል ይሆነናል። ሃሌሉያ። ጌታ ኢየሱስ ይባርክሽ። ጌታ ኢየሱስ ይባርክሽ። ሌሎችም ካላችሁ ምን ጸልያለን? አምላካችን እግዚአብሔር ሃሌሉያ እንጸልያለን። ክብር ለእግዚአብሔር ይሁን። የናፍሬቱ ኢየሱስ ክርስቶስ አሁንም ጴጥሮስ እንዳለ በናፍሬቱ በጌታ በኢየሱስ ክርስቶስ ስም ጌታው በስም ሰጣን እጄን እጭናለሁ። ወንድሜ ኃይል በሚፈልግበት ነገር ላይ ያንተ የስም ኃይልና ጉልበት ይገለጥ። አቅም ባጣበት ነገር፣ ጉልበት ባጣበት ነገር የናፍሬቱ ኢየሱስ ክርስቶስ ሆይ ጉልበትና አቅም ባጣበት ነገር በኢየሱስ ክርስቶስ ስም ሰጣን እግዚአብሔር ያንተ የመንፈስ ቅዱስ ኃይል በውስጡ ይገባ ዘንድ ጸልያለሁ። እግዚአብሔር የደከሙትን አጥንቶች እንደብረት ታጠነክር ዘንድ በተሸነፈበት ነገር በሚሸነፍበት ነገር መቆም በሚፈልግበት ነገር የናፍሬቱ ኢየሱስ ክርስቶስ የስም ኃይል በውስጡ በመንፈስ ቅዱስ ይግባ። ሃሌሉያ ሃሌሉያ። እባቡንና ግንጡን ትረግጡት ዘንድ በጠላታይ ሁሉ ላይ ስልጣንን ሰጥቻቸዋለሁ። የሚጎዳቸው ምንም ነገር የለም ተብሎ ተጽፏል። እባቡንና ግንጡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻቸዋለሁ። የሚጎዳቸው ምንም የለም ተብሎ ተጽፏል። አሜን እንላለን። አሜን። እባቡንና ግንጡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻቸዋለሁ። የሚጎዳቸው ምንም የለም ተብሎ ተጽፏል። አሜን። በእግዚአብሔር ቃል እንደተጻፈ እነርሱን ከበቡ ደም ከምስክራቸውም ቃል የተነሳ ድል ነሱት ተብሎ ተጽፏል። እህቴን የሚቃወም የትኛውም አይነት የጠላት አሰራ በናፍሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን የፈራረሰ ይሁን። በኢየሱስ ስም የምትቀበሏት ኃይል ልቀቅ አይምሮዋል። ልቀቅ በኢየሱስ ስም። ሂድ አይምሮዋ ላይ ልቀቅ በኢየሱስ ስም። አይምሮዋን ልቀቅ በኢየሱስ ስም። አይምሮዋ ላይ ተነስ በኢየሱስ ስም። ስልጣን አዘራለሁ። በሌሊት ፍላጻና ቀስትን የምትወረውሩ እናንተ ኃይላት በኢየሱስ ክርስቶስ ስም ሰጣን በደሙ ኃይልና ጉልበት ከዚህ ቀን ጀምሮ አዛለ ከሷ ሽሩ ራት በናፍሬት በጌታ በኢየሱስ ስም። ራት በናፍሬት በጌታ በኢየሱስ ስም። ራት በትንሳኤው ኃይል ከሞት በመነሳት በቡር በሆነው በኢየሱስ ስም ሰጣንና አይ ምሽግ የፈራረሰ ይሁን። እግዚአብሔር አምላክ ይባርክሽ። ኢየሱስ ጌታ ነው። ሌላ ሰው የለም። እንድንጸልይለት የሚፈልግ ሰው ካለ እየጸለይን የጸሎት ጊዜ ነው። ና ወንድሜ፣ ኢየሱስ ክርስቶስ ይባርክ። እግዚአብሔር በኃይልና በቅባት ይቀባል። ሃሌሉያ። ሌሎችም ሰዎች ካላችሁ እንጸልይ። እግዚአብሔር አምላክ እየለመነ ነው፣ እየጠየቀ ነው ዛሬ። ሃሌሉያ። እግዚአብሔር አምላክ ይረዳናል። መጽሐፍ ቅዱስ የሚናገረው ቃሉንም ላከፈወሳቸው ተብሎ ነው የተጻፈው። ቃሉን ይልካል፣ ይፈውሳል። እንጸልይልሻለሁ። ኢየሱስ ክርስቶስ ይባርክሽ። ከጎናም ያለሽው ስምሽን ስላልያዝኩ ነው። ነይ እንጸልያለን። የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። የናዝሬቱ ኢየሱስ ክብርና ምስጋና ይገባዋል። እግዚአብሔር አምላክ የኃይልን መንፈስ እንዲሰጠን እንጸልያለን። እናንተ እዚሁ ሶስታችሁ እጅለች ተያያዙ። የእስራኤል ቅዱስ አምላክ የኃይልን መንፈስ ሻክላራ ቢቻሩ ለምራቲያኖስ ማሃቲያናስ ራማሽ ኤዴን ግሎሪ ሁላችንም እንጸልያለን። ሁላችንም እንጸልያለን። እኔ ብቻ አይደለም እንጸልየው በኢየሱስ ክርስቶስ ሁላችንም እንጸልያለን። የእግዚአብሔር ልጅ የናፍሬቱ የጌታ የኢየሱስ ክርስቶስ የመንፈስ ቅዱስ እሳት የእስራኤል አምላክ የሚያበረታና የሚያጠነክር የሚያቆም የሚያራምድና የሚያሻግር የልጅ የኢየሱስ ክርስቶስ እሳት የሆነ መንፈስ የእስራኤል አምላክ በእህቴ ሕይወት ውስጥ ይፍሰስ። እሳት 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 የናፍሬቱ ኢየሱስ የመንፈስ ቅዱስ እሳት በሕይወቷ ውስጥ ይፍሰስ። አባቴ እግዚአብሔር ሆይ የትኛውም አይነት የአጋንንት ኃይል የማይችለው ቅባት የእስራኤል አምላክ የገሃነም ደጆች የማይችሉት እሳት የገሃነም ደጆች የማይችሉት ቅባት የናፍሬቱ ኢየሱስ የገሃነም ደጅ የትኛውም አይነት የአጋንንት መንፈስ የማይችለው ቅባት በፍቴ ላይ ይፍሰስ። የናፍሬቱ ኢየሱስ ሲያያት ይደንግጥ። ጌታ ሆይ በኢየሱስ ክርስቶስ ስም እጸልያለሁ የትኛውም አይነት የአጋንንት ጉልበት የማይችለው ቅባትና ኃይል እሳት ያቃጥለው። በአዲስ ኃይልና ጉልበት እግዚአብሔር አምላኬ ወይ ሕይወት የልጅን ሕይወት ሙላ። አዲስ ኃይል፣ አዲስ ቅባት፣ አዲስ ጸጋ፣ አዲስ መንፈስ የናፍሬቱ ኢየሱስ ተስፋ መቁረጥ ውስጥ የሚያወጣ
አምላክ ያንተ መንፈስ በሕይወቷ ውስጥ ይፍሰስ። አንተ ነጩ ልብስ የለበስከው ናዝሬቱ ኢየሱስ በነጩ ዙፋን ላይ የተቀመጥከው እግዚአብሔር ልጅ የናዝሬቱ ጌታ ኢየሱስ ክርስቶስ ሆይ ሃሌሉያ። አንድ ቃል ወደ ልቤ ይመጣል። ይሄም ቃል ምንድነው? ሙሴ እስራኤላውያን ከግብጽ ምድር ይዞ ወጣና ቀይ ባህር ጋር ሲደርስ የፈርዖን ሰረገላ ከኋላ ያሳደደው ነበር። ከፍል ለፊቱ ቀይ ባህር አለ። ስለዚህ ሙሴ መጸለይ ጀመረ። አይዟችሁ አትፍሩ፣ ባላችሁበት ቦታ ቆሙ። ዛሬ ምታያቸው ግብጻውያን ለዘላለም አታያቸውም ሲል እግዚአብሔር ምን ትጮህብኛለ አለ። በእጅ ያለው ምንድነው? ሰንዝረው አለ። በትሩን አንስቶ በሰረዘረ ጊዜ ቀይ ባህር ለሁለት ተከፈለ። በእጅ ላይ የተሰጠን ስልጣን ሰንዝር። አንዳንድ ጸሎት ጮህት የሆነ ነው ወደ እግዚአብሔር ጆሮ እየገባ ያለው፣ ምክንያቱም ገና አልተጠቀምበትም። የተሰጠን ስልጣን በትሩን በቀይ ባህር ላይ ዘርጋ፣ ሰንዝረው፣ ባህሩ ይከፈላል፣ ይከፈላል። ከዚህ ቃል ውጪ ሌላ ነገር የለኝም። የተሰጠ ስልጣን ይሄ ነው። በኢየሱስ ክርስቶስ ስም በትርህን ዘርጋው፣ ባህሩ ይከፈላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሌላ ምን ጸልይለት ሰው ካለ እንጸልይ። የመጨረሻ ጸሎት ሃሌሉያ። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ጌታ ሆይ እናመሰግናለን። ጌታ ኢየሱስ ይባርክሽ። በመጨረሻ ወጣት ልጅ መጣለች፣ እንጸልይላታለን። ዘመኗን የእስራኤል ቅዱስ አምላክ ይረከባል። ጌታ አምላካችን እግዚአብሔር ነይ እህቴ፣ ተንበርከቂያችን፣ እንጸልይልሻለን። ነይ ወጣቶች፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እናንተም እጅ ላይ ተያያዙ። የእግዚአብሔር ቅባት ይነካቸዋል። ዘመናችሁን እግዚአብሔር ይባርካል። መግባት መውጣታችሁን ይባርካል። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ሆይ የእስራኤል አምላክ በረቀቀ መንገድ ወደዚች እህት የሚወረወር የዚህ ዓለም ገዢ የርኩስ መንፈስ አሰራር፣ የዓለማዊነት መንፈስ በናዝሬቱ በጌታ በኢየሱስ ስም ስልጣንና ኃይል አዛለው የተሰበረ ይሁን። እግሯን ከቤት ለማውጣትና ጌታ ወደ ዓለም ለመፍተት የሚተጋ በረቀቀ መንገድ በስጋና በደም እየተገለጠ የሚሰራ ክፉ በናዝሬቱ በጌታ በኢየሱስ ስም ስልጣንና ኃይል የተበጣጠሰ ይሁን። የናዝሬቱ ኢየሱስ ከአንተ መንፈስ በቀር ሌላ የሚያገኛት ነገር አይኑ። የናዝሬቱ ኢየሱስ ዘመኗን ባርክ። ዘመኗን በእጅ ያዝ። ኑሯን በእጅ ያዝ። ትምህርቷን በእጅ ያዝ። አይምሯን በኢየሱስ ክርስቶስ ስም በደም ሸፍን። የትኛውም አይነት ሐሳብ ከአንተ በቀር ውጪ የሆነ ሐሳብ በኢየሱስ ክርስቶስ ስም የፈራረሰ ይሁን። አምላካችን እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ያው ስም ጌታው የዚች ብላቴና ወጣት ልጅ ሕይወት በእጅ የተያዘ ይሁን። ጌታው እሷን ለመንጠቅ የሚጓጓ የዚህ ዓለም አሰራር፣ የዚህ ዓለም ሲስተም የናዝሬቱ ኢየሱስ ክርስቶስ ሆይ በናዝሬቱ በኢየሱስ ስም አፈራርሷል። ይፈራርስ። የትኛውም አይነት የስጋና የደም የጠላት አሰራር በኢየሱስ ስም የተበጣጠሰ ይሁን። የናዝሬቱ ኢየሱስ ዘመኗን በእጅ ያዝ። ዘመኗን በእጅ ያዝ። ዘመኗን በእጅ ያዝ። ሕይወቷን በእጅ ያዝ። ማንነቷን በእጅ ያዝ። የናዝሬቱ ኢየሱስ ሃሌሉያ። እግዚአብሔር አምላክ ይወዳቸዋል። የናዝሬቱ ኢየሱስ ከእናንተ ጋር። የብዙጆ ኢየሱስ ክርስቶስ ሰላም ከእናንተ ጋር። አትፉ። ኢየሱስ ክርስቶስ ከእናንተ ጋር ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ እናከብረዋለን። ሃሌሉያ። ጌታ ኢየሱስ ፓስተር ነው። ሃሌሉያ። ኢየሱስ ጌታ ነው። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። ጌታ ክብር ይሰጣለን። ሰሞኑን ሙሉ ከአርብ ጀምሮ እግዚአብሔር የተናገረ አንድ ቃል ነው። በጣም ይገርማል። እግዚአብሔር የተናገረ ነው። እግዚአብሔር ይመስገን። ይህ የተማርንበት ቃል በውስጣችን ይኖር ዘንድ ሌሊትና ቀን ደግሞ እናሰላስለው። እግዚአብሔር ይመስገን። መዲቴት እናድርገው። እግዚአብሔር ይፈልጋል። እግዚአብሔር ይመስገን። በዚህ ጊዜ ብለን እሳቱን መቃጣጠል አለብን። እግዚአብሔር ይመስገን። ዛሐዊ ጀሚር ዘሎ ክነድዳለው። እግዚአብሔር ይመስገን። የእሳቱ በቃ ሁሌ ምን ያድርግ ይንደድ በቃ አይጥፋም ይላል እግዚአብሔር ቃል። ተሐዊ ወትሪ እንደ አይጥፋ ኃይል። እግዚአብሔር ይመስገን። ዝም ብሎ ይከፍ ሁሉ ጊዜ ኮንፈረንስ ነው። እግዚአብሔር ይመስገን። እግዚአብሔር ያለበት ሰው ሁሉ ጊዜ ምንድነው? ኮንፈረንስ ነው። እግዚአብሔር ይመስገን። አሜን። ሃሌሉያ። እግዚአብሔር መቼም በቃ በምን እንደምናመሰግነው በርከመት ያን ጊዜ አየ በርከመት ጌታ ያን ጊዜ አየ Let me
ኢየሱስ ክርስቶስ እግዚአብሔር እንዲህ አይነት ወንድ ስለጠና ከብርሃን በነገር ሁሉ ስም ይባርክ። አሜን።